በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍላጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍላጋ ቀጥላለች። እያንዳንዱ ሰው ሐዘኑን የሚገልጸው በተለያየ መንገድ እንደሆነ አስታውስ። ሐዘን እንዲወጣልህ የሚረዳ ማን እንደሆነ የምታውቀው አንተ ራስህ ነህ። ብዙ ሰዎች ስሜታቸውን ለሌሎች መናገራቸው ሐዘናቸውን ለመቆቃም እንደሚረዳቸው ይስማቸዋል። ሌሎች ደግሞ ስለ ሐዘናቸው አለማውራትን ይመርጣሉ። ስሜትን አውጥቶ መናገር ሐዘንን ለመቆቃም ጠቃሚ ስለመሆኑ ባለሙያዎች የተለያየ አስተያየት ሰነዝራሉ። አንተም የልብህን አውጥተ መናገር ብትፈልግም እያመነታ ሊሆን ይችላል። ከሆነ ለቅርብ ወዳጅ የተወሰኑ ነገሮችን ቀስ በቀስ መናገር ይጠቅም ይሆናል። አንዳንድ ሰዎች ማልቀስ ሐዘናቸውን ለመቋቋም እንደሚረዳቸው ይስማቸዋል። ሌሎች ደግሞ ብዙ ባያለቅሱም ሐዘናቸውን መቋቋም የቻሉ ይመስላል። መጽሐፍ ቅዱስ በምሳሌ 14 ቁጥር 10 ላይ እያንዳንዱ ልብ የራሱን መራራ ሐዘን ያውቀዋል። በርግጥ ሀገር ህዝብ ነው። ህዝብ ደግሞ ለወገኑ ከእግዚአብሔር ቀጥሎ ፈጥኖ ደራሽ ነው። ግን የቅርብ ሰው ልክ እንደ ቤተሰብ ሚስጥርን የሚያወጉት ሲመለከቱት የሚጽናኑበት ቀሪ ዘመን የሚሆን ከሌለ ለማን ይነገራል? በአንድ ሌሊት በጥቂት ሰዓታት 13 ቤተሰቦቿን የተነጠቀችው እናት ከእግዚአብሔር በቀር ምን ያጽናናት ይሆን? በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍላጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍላጋ ቀጥላለች። ከሰሞኑ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አደጋ አባትና እናቱን አጥቷል። እናቱም አባቱም የሰው ነፍስ ለማትረፍ በሩን ቆልፈው እንደሄዱ አልተመለሱም። በዛ ክፉ አደጋ ብቸኛው ልጃቸው ፍቅር በወጉ እንኳን ሳያጣጥሙ እስከ ወዳኛው አሸልቧል። ሕፃኑ ቤታቸው ተቆልፎ በር ላይ ተቀምጦ የነበረው ምስል በርካቶች በማኅበራዊ ሚዲያ ሲቀባበሉ ተመልክተን ከብዙ ማፈላለግ በኋላ ዛሬ ተገኝቷል። አሁን ሁላችሁም እንደ ተመለከታችሁት በራቸው ተቆልፏል። ከእናትና አባቱ የማይለየው ሕፃን የወላጆቹ ፍቅርና እንክብካቤ ከተለዩት እንሆ ቀናቶች አልፈዋል። ሕፃኑ አሁን ላይ በአያቶቹ ቅፍ ውስጥ ይገኛል። አያቶቹ ሁለት ወንድ አንድ ሴት ልጃቸውና የሕፃኑን እናት አራት የቤተሰብ አባላት ቀብረው መሪር ሐዘን ውስጥ ይገኛሉ። የሕፃኑ አያቶች አቅመ ደካማና አንድ የአእምሮ ሕመም ያለባት ልጃቸውን ጨምሮ በአደጋው ሕይወታቸውን ያጡ ሌሎች የልጆቻቸውን ልጆች የማሳደግ ኃላፊነት እንደተጣለባቸው ይናገራሉ። ምንም እንኳን አቅም ቢያጥራቸውም የልጃቸውን ልጅ ለሰው አሳልፎ ለመስጠት እንደማይፈቅዱ የሚናገሩት አያቶቹ ወገን ቢደግፈንና ቢረዳን የልጃችንን ልጅ አባትም እናትም ሆነን እናሳድገዋለን ብለዋል። ይህንን ምስኪን ሕፃን አለንልህ እንበለው። ይህንን ተከትሎ በሀገር ውስጥ በውጭ ሀገር የተለያዩ እርዳታዎች ወደ አካባቢው እየተላኩ ነው።
የኢትዮጵያም መንግስት ከነገ ጀምሮ ለሶስት ቀናት የሚቆይ ብሔራዊ ሀዘን ማወጁን የህዝብ ተወካዮች ምክር ቤት አስታውቋል። ብሔራዊ ሀዘኑ የታወጀው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ቀበሌ በደረሰው የመሬት መንሸራተት አደጋ የዜጎች ህይወት በማለፉ በመሆኑ ተገልጿል። የኢትዮጵያ ንግድ ባንክ የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ አካውንት ቁጥር ከስር ይኖራል። በዚህ አካውንት የበኩላችሁን እርዳታ እንድታረጉ እንጠይቃለን።